ማንኛውም ከተማ የነዋሪዎቹን ህይወትና አመለካከት የመቅረጽ ትልቅ ድርሻ አለው። ስለዚህም በተለያየ የኑሮ ደረጃ ውስጥ የሚመላለሱ ነዋሪዎቹ ጤናማ ህይወት እንዲያጣጥሙ ብሎም ጓደኝነትንና ክብር የሆነውን ህይወት ማክበር እንዲችሉ የሚሰባሰቡባቸውና ጥሩ ጊዜ ማሳለፍ የሚችሉባቸው ቦታዎችን መፍጠር እጅጉን አስፈላጊ ነው። አብዛኛውን ጊዜ በከተሞች ውስጥ አረንጓዴና ክፍት ቦታዎችን ማግኘት ያስቸግራል። መዲናችን አዲስ አበባ ግን በዚህ የተፈጥሮ ስጦታ የታደለች ናት። አዲሱ የወዳጅነት ፓርክ ማስፋፊያ ጎብኚዎች ንቁና ጤናማ ሆነው እንዲቆዩ የሚያበረታታ የስፖርት ማዘውተሪያ ስፍራ፣ ህፃናት አስደሳች ጊዜ የሚያሳልፉበትና በተለያዩ እንቅስቃሴዎች ውስጥ እየተሳተፉ እንዲማሩ የሚያስችል ምቹ ቦታ፣ እንዲሁም ለሰርግ የሚሆንና ጥንዶች የማይረሳ ጊዜን ያሳለፉ ውብ ትውስታን የሚፈጥሩበት ማራኪ የአትክልት ስፍራ አለው። ለልጆቻችን ከተዘጋጀው ቦታ ጀምረን እነዚህን ስፍራዎች በቅርበት እንቃኛቸው። በቅድመ ልጅነት እድገት ውስጥ ጨዋታ በልጆች የመማር ችሎታ ላይ ትልቅ ሚና ያለው ሲሆን፣ በልጅነት ጊዜያቸው በጨዋታ መሳተፍ አለመቻላቸው ደግሞ በአካልና በአእምሮዊ ጤንነታቸው ላይ አሉታዊ ተጽዕኖን ይፈጥራል። በአዲስ አበባ እምብርት የሚገኘው አዲሱ የህፃናት ፓርክ ብዙ መጫወቻዎች ያሉት ሲሆን ከሁሉም ስፍራ የሚመጡ ህፃናት ያለምንም ስጋት ራሳቸውን የሚገልጹበትና ወሳኝ የግንዛቤ፣ የአካል፣ የማህበራዊና ስሜታዊ ክህሎቶቻቸውን የሚያዳብሩበት ስፍራ ነው። የተለያየ አወቃቀር ያላቸውና በቀለማት ያሸበረቁ የመጫወቻ ስፍራዎች ለህፃናቱ የሚፈልጉትን ጨዋታ የመምረጥ ነፃነት ከመስጠታቸው ባሻገር ከሌሎች ልጆች ጋር የመግባባት ችሎታቸውንና የፈጠራ አቅማቸውን የማነቃቃት ተግባርን ይወጣሉ። ህፃናቱ እየተዝናኑ ጎን ለጎን ውስጣዊ አቅማቸውን ያሳድጋሉ። በወቅቱ ልብ ባይሉትም በራስ መተማመንን፣ ለራስ ያለ ግምት ከፍ ማድረግንና ፈተናዎችን እንዴት መቋቋም እንደሚቻል በብዙ መንገድ ይማራሉ። ጤናማ ወጣቶች ወደ ጤናማ ጎልማሳነት ያድጋሉ። ፓርኩ ይህንን ለአእምሮ፣ ለአካልና ለነፍስ የሚጠቅም ብሎም ጤናማነትን የሚያጎላ የአካል ብቃት እንቅስቃሴን በማበረታታት ምቹ ቦታዎችን አዘጋጅቷል። ጤናማ ዜጋ የአንድን ሀገር ምርታማነት በማሳደግ በኢኮኖሚው ላይ አውንታዊ ተጽዕኖን ይፈጥራል። የአካል ብቃት እንቅስቃሴን የሚወዱ ዜጎች በፓርኩ የእግር ኳስና የቅርጫት ኳስ ሜዳ እንዲሁም በሩጫ ትራኮች ላይ ስፖርታዊ እንቅስቃሴዎችን እያከናወኑ ብሎም በአረንጓዴና ተፈጥሯዊ አካባቢዎች እየተዝናኑ ስኬታማና ጤናማ ህይወትን ይመራሉ። ማራኪው አረንጓዴ ስፍራና የመሬት ገጽታ ንድፍ ጤናማ ህይወትን የሚያበረታታ ብቻ ሳይሆን ጥንዶች ልዩ ቀናቸውን እንዲያከብሩና በህይወት ጉዞ ውስጥ ትልቅ ስፍራ ያለው ሰርግም ስኬታማና ውብ ትውስታን ያዘለ ሆኖ እንዲከናወን ምቹ ሁኔታን ይፈጥራል። ኢትዮጵያ በርካታ ስርዓትና ወጎች ያሏቸው የሰርግ አይነቶች የሚገኙባት ሀገር ናት። በርካታ ሙሽሮችም በህይወታቸው ውስጥ ትውስታን ለመፍጠርና የሰርግ ማስታወሻ ፎቶና ቪዲዮ ለመነሳት ወደ ውብ የአትክልት መናፈሻዎች ያመራሉ። ይህም ከማይቀሩ የሰርግ ስነ ስርዓቶች አንዱ ነው። አሁን አዲስ ተጋቢዎችና ሙሽሮች እንዲሁም ጥንዶች በዚህ አዲስ መናፈሻ ተፈጥሯዊ አቀማመጥ፣ ለምለም ሳርና ውብ አበባዎች መዝናናት ይችላሉ። ይህ መናፈሻ ፓርክ ብቻ ሳይሆን የአኗኗር ዘይቤ ነው።